እናንተ ጥበብን እኮ እኔ ነኝ የጀመርኩ። አታወራለህ እንዴ? ጥበብ ላይ ሃይላንድ ያንጠለጠላችሁት እናንተ ናችሁ። አይገርምህ? ጥበብ ምንድን ነው? የአገር ባህል ልብሱን ነው። ምን አረ ባናገሩ ላይ ተወዳሪ ማለት ነው። አንደኛ ነው ወጥቶ። አረ አሳየው በእናትህ። እንዴ አሳየው አሳየው። ጀረስ ምንድን ነው? በልመና ጀመረ እንዴ ባላገሩ? ምንድን ነው የምታወራው? አንደኛ ነው። ግባው ታሳያለህ። ግባው ድምጽ በድምጽ በድምጽ ያሳያለህ። የሚገርም ራፕ ያለ ይሰው እኮ ቀልድ። ስሚ አባቴ፣ በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደረን ስንቱን ፈተና አየን። አሜተኛም ባፉ ላይ በትን ላይ ለየን፣ እንዲያው ባሉ ባልታ በክፋት በሐሜት እያደባ ጋየን። ዞር ባትላለን እናት ሰማ፣ ድምፅ ማለት ይሄ ነው ሰማ። ድርፎ መረባ ድርፎ መረባ እናቶቻችን በምርቀቱ ግጥም ሳያውቁ ምጣኔ ምቱ ጨምረው ነበር። ይባ ቀጥንቱ ከስር መሰረቱ ያስተማራቸው ለነዛ ከምጣናናና አንተ ቆይ ቆይ አንተ ዛር አለብህ ሆይ አንተ ደግሞ ምንድን ነው ንፍሮ? የዘመድ አዝማድ ምን ነው ጥራጥሬው? ምንድን ነው ረፈፈው? ብራዘር ንፍሮ መረፈፈው ሰው ቤት ነው እንዴ? ተወለደ ፖም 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 ንፍሮ ነው እኮ ንፍሮ እንዳለ ንፍሮ እንዴ ነው አገለበጥ ለዛ ሲሪዮ አገለበጥ ብለሽ ብለሽ ደግሞ በእጅሽ መሄድ ጀምርሽ። እንዴ አንቺ ነገር እንደው እንደ ሰው ልጅ ቁርስ መሳራት አንዳንድ እንጀራ ላፍ እያረክ ትበላለህ። እንደው መበላው ወዴት እየሄደ ነው? በእናትህ ወደ ሀረ ደግሞ ጫማሽ ምንድን ነው የሚያክለው? በብልስ ነው እንዴ ያገናኘሽው? ነው እየጋለብሽው ነው? ወደ ራስህ ቸኩያለሁ። አንተ እኔ መሳደብ አይሰለችም። የት እየሄድሽ ነው? አኑ ወዴት እየሄድሽ ነው? ኮባ ልገዛ ነው። ኮባ ያለበት አቃደ እንዴ ሰማ ኮባ ዳቦ ልጋግር ነው ለበዓል። አረ አይደለም ኑሮ ተወደደ እኮ የምለብሰው አጣሁ። አታየኝም? አንድ ቁንጣ 15 ቀን አድርጌ እንጂ። አረ አንቺ ሰውዬ እና ኮባ ልለብስ ነው የምትይኝ? አዎ በዚህ ኑሮ ውድነት ከቀጠለ እንዳንተ መለመላኝ ነው የምቀረው። አዎ እሱማ እኔም እኮ ራቁቴን ቀረሁ። ግን እኔ ለአንቺ የሚሆን የሚገርም ቤት እኮ አውቃለሁ። ለምን እዛ አልወስድሽም? በቃ በፓኬጅ ነው በጣም ቅናሽ ያለው ነገር። የህፃን ልጅ ነው ያው አንቺ ጋንግ አይደለሽ። ለአንቺ የሚሆን ነገር አይጠፋም እዚያ።